የተመሰረተለትን ዓላማ የማሳካት የአቅም ውስንነት እንዳለበት የሚነገርለት የአፍሪካ ህብረት 36 ስብሰባውን በነጻ የተዋገር ኢትዮጵያ አዲስ አበባ ያካሂዳል ከተያዙት ዋና ዋና የመነጋገሪ አጀንዳዎች መካከልም ነጻ የሆነ ቀጠናዊ የንግድ ትስስር መፍጠር ና በተገቢ ሁኔታ ማሳለጥ መቻል የሚለው አንደኛው መሆኑ ተገልጿል በየአመቱ እየተገናኘ ስለ አፍሪካ ብሎም አለማዊ ጉዳዮች የሚመክረው ህብረቱ የተነሳሳበትን ዓላማ እንዲሁም በየጊዜው የሚመክርበትን አጀንዳ ና ውሳኔ የማሳካት ውስንነት እንዳለበት ይነገራል የህብረቱ መመስረትና መሳካት ላይ ቁልፍ አስተዋጽኦ እንዳላ ሲሆናቸው የሚነገርላቸው በኢትዮጵያ የመጨረሻው ንጉሠ ነገስት አጼ ኃይለ ሥላሴ ለመመስረት ያነሳሳቸው ሀያላኑ መንግስታት በአፍሪካ ላይ ያላቸውን ሴራ መረዳታቸው ነው ቢባለም በከፍተኛ ጥረት የመሰረቱት ህብረት በእኒሁ ሀያላኖች ሴራ መጠለፉን የሚያነሱት ጥቂቶች አይደሉም ይህ ሀያላን ሀገራት መሪዎች ሴራ ህብረቱን እንደ ጠለፈ ከሚያሳዩት ጭብጦች መካከል ዋነኞቹ የህብረቱ በጀት በድጋፍ የሚቀርበው ከእኒሁ ሀያላን ሀገራት ብሎም ከተለያዩ የተራድኦት ድርጅቶች ሲሆን ሌላኛው ደግሞ ህብረቱ በተገናኘ ቁጥር የሚነሱ አጀንዳዎችና አፈጻጸማቸው ጉዳይ ነው ህብረቱ በተገናኘ ቁጥር ስለ አጉሪቱ ሰላምና ጸጥታ ተወያይቶ ቅድመ ሁኔታዎችን ቢያስቀምጥም በአለም ታሪክ አለም የዲሞክራሲን ጣራ በነካበት በዚህ ዘመን በአፍሪካ ምድር ግን እስካሁን ድረስ የስልጣን ሽኮቻዎች ዘፍ እንዳሉ ናቸው አጉሪቱም የተለያዩ መፈንቅለ መንግስታቶችንን ማስተናገዷን የታሪኩ አካል እያደረገች ስለመሆኗ የሚያነሱት ጸሀፍት ተበራክተዋል የህብረቱ አመስራረት ላይ ንግግር ያደረጉት የመጨረሻ የኢትዮጵያ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ ከ ዓመት በኋላ የሚመጣውን ትውልድ አስተያየት ለማወቅ በመሻት ምን ይሉን ይሆን የሚል ጥያቄዎችን አንስተው ለህብረቱ ምስረታ የተሰባሰቡትን ሀገራት ሁሉ ለአጉሪቱ የወደፊት ጣፋንታ በአጉሪቱ እጅ ስር ለማድረግ መሰረት የሚሆን ነው ሲሉ መደመጣቸውን ታሪክ እንዲህ አስታውሷል እዚህ የተሰበሰብነው የአፍሪካ የአንድነት መሰረት ለማስገኘት ነው ይህ አይጉራችን አንድነቱን አግኝቶ በሰላምና በመስማማት እየደረጀና እየበለጸገ እንዲሄድ ለማድረግ የሚያስችለውን አንድ መሰረታዊ ነገር ለማግኘት አሁኑኑ በዚህ ስብሰባችን ላይ ልንስማማበት ይገባል ስብሰባችን የአፍሪካን አንድነት የሚመሰረትበትን ቻርተር ለማጽደቅ ሳይስማማበት ሊበተን አይገባው የዛሬ መቶ አመት የሚኖሩት ትውልዶች የአፍሪካን ታሪክ በሚመረምሩበት ጊዜ ስለዚህ ስለ ዛሬው ጉባኤ ምን አስተያየት ይኖራቸው ይሆን ዛሬ እዚህ የተሰበሰብ ነው ዎቹ አፍሪካ መሪዎች ተባብረን በቆራጥነት የአፍሪካን የወደፊት እድል በሚገባ መሰረት የጣልንበት መሰረታዊ ፍሬ ያላቸው ውሳኔዎች የተወሰደበት ጉባኤ እንደሆነ ይቆጠራል ታሪክና ጊዜ የታለብንን ከፍተኛ ሁላችን ሁላችንም ረጋ ብለን እንድናስብና እንድናመዛዝን ያስገድደናል ምንም እንኳን የመጨረሻው ኢትዮጵያ ንጉሠ ነገሥት የህብረቱ ባለምስረታ ላይ አህጉራዊ ጣፋንታችን በራሳችን እጅ እናድርገዋለን ቢሉም አፍሪካ እንደ አህጉር አህጉራዊ ጣፋንታዋን መወሰን ቀርቶ ህብረቱ የመሰባሰቢያ በጀቱን የሚያገኘው በእርዳታና መሰል ድጎማዎች መሆኑም ተነስቷል ይሁን እንጂ በ የህብረቱ መሪዎች ስብሰባ ላይ በአህጉሪቱ ስለሚሳለጠው ነጻ አህጉራዊ ንግድ እንደሚመክር ተገልጿል ይኸውም ከሁለት ዓመታት በፊት በዚሁ ህብረት የጸደቀውና በስራ ላይ የዋለው ነጻ አህጉራዊ የንግድ ስምምነት አፈጻጽምና የሚገኝበትን ደረጃ የሚገመግምና የሚያጽድቅ ውይይት እንደሚሆንም ነው ተነገረው በተጨማሪም ይህው አሁን አቀፍ ነጻ የንግድ ስምምነት ሙሉ ለሙሉ ጸድቆ ወደ ትግበራ ከተገባ ከ98 ሚሊዮን የሚበልጡ ዜጎችን ከድህነት ሊያላቅቅ እንደሚችል ገልጾ በአጉሪቱ ከ30 ሚሊዮን በላይ ዜጎች በከፋ ድህነት ውስጥ ይገኛሉ ብሏል ይሁን እንጂ ህወ አህጉር አቀፍ ነጻ የንግድ ስምምነት ጸድቆ ወደ ትግበራ ቢገባ ከ68 ሚሊዮን በላይ ዜጎችን ከደህነት ወለል አውጦ ወደ መካከለኛ ገቢ እንደሚያሽጋግራቸው የሚያደርግ ቢሆንም አፈጻጸማዊ ውስንነት እንዳለበት የሚነገር ለትብረቱ ያሳካዋል ወይ የሚል ጥያቄ ማስነሳቱ አይቀሬ ነው ከ56 በላይ ሀገራት ያሉት አህጉር አፍሪካ እስካሁን ድረስ በጸጥታው ምክር ቤት ውስጥ አንድም መቀመጫ ማግኘት አለመቻሉን በማስታወስ አጀንዳው እንደ መነጋገሪያ ባይነሳ ሳይሆን የአፈጻጸም ክፍተትና ቁርጠኝነት መጉደሉ እንደሆነም ተጠቅሷል We are supposed to ነፃ ሀገር የሆንን ነው 54 ሀገራት ነፃ እየሆኑ ነው በየአመቱ መስከረም ሲመጣ ነፃነታችን እናከብራለን ለጠቅላላ ጉባኤ ሪፖርቶች እናቀርባለን ለዚህም በርካታ ገንዘብ እየመደብን በተለያዩ ሀገራት እየሄድን ወጪ እናደርጋለን የጸጥታው ምክር ቤት ኃላፊዎች እናንተ አፍሪካውያን እኛ ካለን የጸጥታ አቅም አንጻር እንደ ቋሚ አባል መወዳደር አትችሉም ብለውናል እኛ ለእኛው ያለ ነው ለውጥ የጸጥታው ምክር ቤት ለውጥ ያስፈልገዋል አፍሪካ እንደ ሀጉርም ቋሚ መቀመጫ ያስፈልጋታል ሪፎም ሪፎርም ሴኪሪቲ ካንስል የሆነሆኖ ነጻ ጉረ የንግድ ትስስር ስምምነቱ ቢፋጠን እንደ ጎርጎሪሳውያኑ የዘመን ቀመር በ2035 የአጉሪቱን የገንዘብ መጠን በ450 ሚሊዮን ዶላር ሊያሳድገው እንደሚችል በህብረቱ በኩል ተገልጿል በነገ ሁለት ተጀምሮ ሁድ ማምሻውን በሚጠናቀቀው የህብረቱ መሪዎች ጉባኤ ላይ ለመሳተፍ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝን ጨምሮ የተለያዩ አፍሪካ ሀገራት መሪዎች ወደ አዲስ አበባ በመግባት ላይ መሆናቸውን ዘገባው አክሎት ተመልክቶታል ዝርዝር ዘገባውን ለማዘጋጀት አፍሪካ ኒውስን ወርልድ ኢኮኖሚ ፎረም ገጽን ሪደክሽን አፍሪካን እንዲሁም ሮይተርስን ተጠቅመናል